ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን ሰነበታችኋል? ጤና ለሁሉም ነገር መሰረት ነው። ጤና ይስጥልኝ። ዛሬ ደግሞ በአዲስ ርዕስ ተከስቻለሁ። በዛሬው ቀን የምንወያየው ስለ ጆሮ ደግፍ ወይም መምፕስ ይሆናል። ጆሮ ደግፍ ወይም መምፕስ ምንድን ነው? የጆሮ ደግፍ በመፕስ ቫይረስ አማካይነት የሚከሰትና የምራቅ እጢዎችን በተለይ የፓሮቲድ የምራቅ እጢን በብዛት የሚያጠቃ የህመም አይነት ነው። የህመሙ ምልክቶች የተወሰኑ ሰዎች በቫይረሱ ከተያዙ በኋላ ምንም የህመም ምልክት አሊያም መጠነኛ የሆነ ምልክት ሊያሳይ ይችላሉ። የህመሙ ምልክቶች መታየት የሚጀምሩት ታማሚው በቫይረሱ ከተያዘ ወይም ለቫይረሱ ከተጋለጠ ከ2 እስከ 3 ሳምንታት በኋላ ነው። የህመሙ ምልክቶች የሚከተሉት ናቸው። በአንዱ ወይም በሁለቱም ከጆሮ ዝቅ ብሎ ባለው የፊት ክፍል እብጠትና ህመም መከሰት፣ ትኩሳት፣ የራስ ምታት፣ የጡንቻ ላይ ህመም፣ ድካምና ምቾት ያለመሰማት፣ የምግብ ፍላጎት መቀነስ፣ ምግብ ሲያላምጡ ወይም ሲያኝኩ ወይም ሲውጡ ህመም መሰማት። የህመሙ ምክንያቶች ምንድን ናቸው? የጆሮ ደግፍ ወይም መምፕስ በሚባል ቫይረስ አማካይነት የሚከሰት ሲሆን ከሰው ወደ ሰው በምራቅ ድሮፕሌት ወይም ቅንጣት በቀላሉ የሚተላለፍ ነው። ለህመሙ ክትባት ወስደው የማያውቁ ከሆነ በጆሮ ደግፍ የተያዘ ሰው በሚያስልበት ወይም በሚያስነጥስበት ወቅት ወደ አየር ቫይረሱን ስለሚረጨው እርስዎ ያንን የተበከለ አየር ሲምጉት በቀላሉ ኢንፌክሽኑ ሊይዘዎት ይችላል። በተጨማሪም እንደ ሳህን ወይም ኩባያ ወይም ብርጭቆ ያሉ እቃዎችንም በጋራ መጠቀም ህመሙ እንዲተላለፍ ያደርጋል። ሊደረጉ የሚችሉ ህክምናዎች የጆሮ ደግፍ በቫይረስ አማካኝነት የሚመጣ ስለሆነ ጸረ ባክቴሪያዎችን ወይም አንቲባዮቲክስ መውሰድ ምንም ጥቅም የለውም። ህመሙ በህፃናትም ይሁን በአዋቂዎች ላይ በ2 ሳምንታት ውስጥ በራሱ ጊዜ ሊድን የሚችል ነው። አንድ ሰው በህመሙ ከተያዘ ከሳምንት በኋላ ቫይረሱን ወደ ሌላ ሰው ሊያስተላልፍ ስለማይችል ወደ ስራም ሆነ ወደ ትምህርት መመለስ ይችላል። የአኗኗር ዘይቤ ለውጥና የቤት ውስጥ ህክምና 1ኛ እረፍት ማድረግ፣ የታመመ ሰው ወይም ህፃን ለተወሰኑ ቀናት መለየት። ይህ ቫይረሱ ወደ ሌላ ሰው እንዳይዛመት ይረዳል። ከላይ እንደተገለጸው ቫይረሱ የህመም ምልክቶች ከመታየታቸው ከ3 ቀናት በፊት ጀምሮ ህመሙ ከታየ በኋላ ለ1 ሳምንት ያህል ከታማሚው ወደ ጤነኛ ሰው ይተላለፋል። ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ የህመም ማስታገሻ መድኃኒቶችን መውሰድ፣ ሞቅ ያለ ወይም ቀዝቃዛ ነገር እብጠቱ ላይ ጫን አድርጎ መያዝ፣ ብዙ መታኘክ የሚፈልግ ምግብ ያለመመገብ፣ ይልቁኑ ለስለስ ያሉ ምግቦችን አሊያም ሾርባ ነክ ምግቦችን መመገብ፣ የሚጎመዝዙ ወይም የሚኮመጥጡ ምግቦችን ያለመመገብ። እነዚህ ምግቦች ምራቅ እንዲበዛ ስለሚያደርጉ ህመሙ እንዲጨምር ያደርጋሉ። ለምሳሌ ሎሚ፣ ብርቱካንና የመሳሰሉት። 2ኛ ፈሳሽ በብዛት መጠጣት። ልጅዎ የጆሮ ደግፍ ካለውና የሚከተሉት ምልክቶች ከታዩ የህክምና ባለሙያውን ያማክሩ። 1ኛ ትኩሳት ከ39 ዲግሪ ሴንቲግሬድ በላይ ከሆነ። 2ኛ መጠጣትና መመገብ ካልቻለ። 3ኛ የመዘባረቅ ባህሪ ካመጣ። 4ኛ የሆድ ህመም ካለው። 5ኛ ወንዶች ላይ የዘር ፍሬው ማበጥና ህመም ካለው። እነዚህ ምልክቶች ከታዩ በአቅራቢያው ወደሚገኘው የጤና ተቋም በመሄድ አግባብ ያለው ህክምና በማድረግ ከህመሙ ነፃ መሆን ይችላሉ። ለበለጠ መረጃ ቻናላችንን ሰብስክራይብ በማድረግ ወደፊት የምንለቃቸውን ቪዲዮዎች ይከታተሉን። ስለተከታተሉን እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ።